ሰላም ጤና ይስጥልኝ ሆፕ ቻናል ኢትዮጵያ ላለፉት 2 አመታት በሶስት ቋንቋዎች በ24 ሰዓት ስርጭት ዘላለማዊ ተስፋ ለእናንተ ሲያካፍል ቆይቷል። ይሁንና የክርስቶስን ስቅለትና ትንሳኤ ምክንያት በማድረግ በፍሏ 7ኛ ቀን አድቬንቲስት ቤተክርስቲያን የሚደረገው ልዩ የመዝሙር ዝግጅት ለመጀመሪያ ጊዜ በሆፕ ቻናል የሶሻል ሚዲያ የቀጥታ ስርጭት ያገኛል። ስሜ ዘውዱ ሰብለወርቅ ይባላል። አሁን የምገኘው በፍሏ አድቬንቲስት ቤተክርስቲያን ውስጥ ነው። ሮቤል ማንያዛል ይባላል። ሆይ ሜ ተስፋዬ ዘውዴ ይባላለሁ። የፍሏ 7ኛ ቀን አድቬንቲስት ቤተክርስቲያን አባል ነኝ። እዚህ ቤተክርስቲያን ውስጥ ለ30 አመታት አገልግያለሁ እና በኳየር ውስጥ ለረጅም ጊዜ አገልግያለሁ እና የቴነር ዘማሪ ነኝ። የሴቶች ወፍራም ድምጽ ወይም አልቶ የሚባለው ፓርት ዘማሪ ነኝ። ከቱት በፊታችን ያለው አርብ የክርስቶስን ስቅለትና ተሳይ ምክንያት በማድረግ የመዝሙር ድግስ ያዘጋጀን ነው የምንገኘው። እንግዲህ አሁን መዝሙር ዝማሬን ያዘጋጀን ነው። ሰሞኑን የክርስቶስ ኢየሱስን መሰቀልና ትንሳኤን የምናስብበት ወቅት ላይ ነው ያለነውና ከዛ ጋር ተገናኝተን ዝማሬዎችን ያዘጋጀን ያለነው። ከኋላም እንደምትሰሙት ያው እንደምትሰማው ድምጽ ከህፃን ጀምሮ እስከ አዋቂ እስከ ትልልቅ ሰው ድረስ ሁሉም ሆብሎ እየዘመረ ነው። ይሄን ጊዜ ለማስተዋወስ ይሄ ፕሮግራም ለማዘጋጀት 3 ወርና ከዛ በላይ የፈጀ በደንብ የተዘጋጀ ፕሮግራም ነው። ኳየር አባላቶች ስለነበሩ ግማሹ ስራ ያለው አለ፣ ግማሹ ተማሪ ነው። ያን ሁሉ ጊዜ መስዋዕት ተደርጎ ነው ይሄ መዝሙር እንዲዘጋጅ የተደረገውና ከባድ ነበር የነበረን ጊዜ። ከዛ መሐከል በጣም የምወደው መዝሙር እርሱ ብቻ የሚለው መዝሙር ነው። እንግዲህ መዝሙር መምረጥ እንዳይሆንብኝና ብዙ መዝሙሮች አሉ፣ ከዛ መሃል ግን እርሱ ብቻ የሚለው እኔ በጣም ተለየ ትርጉም ሰጠኛል። ኦንሊ ጋድ በአማርኛ እርሱ ብቻ ተብሎ የተተረጎመ እኔ ልቤን የነካው እርሱ ብቻ የሚለው መዝሙር በጣም በጣም ልቤን የነካ ነውና ሚያዝያ 14 አድ ምሽት ላይ መዝሙር አዘጋጅተንላችኋል። ሁላችሁም እንዳትቀሩ። ስንለፋይ ነበረው ስንጥሬ ነበረው ሁላችሁንም ለማደም ነው። አሁን ከፊታችን ሚያዝያ 14 በ12 ሰዓት ላይ የምናቀርበው ይሆናል። ፍሏ ቤተክርስቲያን እንግዲህ ከጋንዲ ሆስፒታል ፊት ለፊት ወይም ደግሞ ከአዲሱ የንግድ ባንክ ህንጻ ፊት ለፊት የሚገኝ ቤተክርስቲያን ነው። ፕሮግራማችን በ12 ሰዓት ይጀምራል። ወይም ደግሞ መገኘት በአካል መገኘት ማትችሉ ካላችሁ በፌስቡክም በቴሌግራምም በዩቲዩብም ላይ በሆፕ ቻናል ኢትዮጵያ ቻናሎች መመልከት የምትችሉ ይሆናል በቀጥታ ስርጭት። ሆፕ ቻናል ኢትዮጵያ ይህን ልዩ የመዝሙር መሰናዶ ለመጀመሪያ ጊዜ በቀጥታ ስርጭት ወደ እናንተ ይዞላችሁ ለመቅረብ ሙሉ ዝግጅቱን አጠናቆ ጨርሷል። ከቀረጻ ቅድ ጀምሮ ለፕሮግራሙ አስፈላጊ ከሆኑ ግብዓቶች ጋር ሙሉ መሰናዶን ጨርሶ ይገኛል። ስለዚህም አርብ ሚያዝያ 14 2014 በቀኑ 12 ሰዓት በፍሏ በሚደረገው ልዩ የመዝሙር ዝግጅት በሶሻል ሚዲያ አካውንቶች በመግባት ይህን ፕሮግራም መጋበዝ ይችላሉ። አርብ ማታ ቆንጆ መዝሙር አዘጋጅተናል። ሁላችሁም እንዳትቀሩ።